ይሄን ነገር አስተካክላሉ ብላችሁ ስትንቀሳቀሱ አምራችሁን ሞራላችሁን የሚነኩ ሰዎች አሉ። አትችሉም፣ አይቻልም፣ ያለ ዲግሪ እኛ ሀገር ውስጥ በየትኛውም ፊልድ መቀጠር አትችሉም፣ አይሳካላችሁም የሚሏችሁ ሰዎች አሉ። ከተቀጠራችሁም በኋላ ደግሞ የመጀመሪያ ሙከራችሁ ፌል ያደረጋችሁት ባለመማራችሁ የሚሏችሁ ሰዎች አሉ። በሁለት ዓመት ውስጥ ዊዛውት ማርኬቲንግ ዲግሪ ሳይኖረኝ የኢንተርናሽናል ብራንድ ማርኬቲንግ ማናጀር እንደሆንኩ ለዛ ስኬት ያበቁኝን እናንተም ያንን ስኬት ወደ እናንተ ህይወት አስገብታችሁ ኮፒ አድርጋችሁ ዱፕሊኬት አድርጋችሁ ስኬታማ እንድትሆኑ የሚያስችላችሁ ወደ 7 የሚሆኑ የስኬት ሚስጥራትን እንነጋገራለን። ከልጅነት ጀምሮ በባለፈው በተለቀቀው ቪዲዮ ላይ እንዳጫወትኳችሁ ያንን ቪዲዮ ገብታችሁ ማየት ትችላላችሁ። በህይወት ዘመኔ ውስጥ እጅግ ረጅም ጊዜ ያጠፋሁት በትምህርት ኦብሰስድ በመሆን ትምህርት ላይ ኢነርጂን ጊዜን ኢንቨስት በማድረግ ለትምህርት ህይወቴን ኢነርጂን ሁሉ ነገር አሳልፌ ሰጥቼ በመማር ነው። ግን የትምህርት ኤዱኬሽን ሲስተሙ ፌል አድርጎኛል። ያ ሁሉ ነገር ሰጥቼው በህይወቴ ውስጥ ፋይናንሻሊ ሰክሰስፉል እንደሆን በህይወቴ የምፈልገውን ማንነቴን ዲስከቨር እንዳደርግ መክሊቴን ችሎታዬን እንዲሁም ወደ እውነተኛው ዓለም ወጥቼ በገጠር ህይወቱን በቢዝነሱ ዓለም ላይ ስኬታማ የሚያደርጉኝ ስኪሎች ኢኩፕ ወይም ደግሞ በእነዛ ስኪሎች እንድታጠቅ ሳይሆን ያደረገው ተራ የሆኑ ፋክቶችን እንድሸመድድ ሜሞራይዝ እንዳደርግ እንዲሁም ደግሞ አነሰሰርሊ በእውነተኛው ዓለም ላይ በገንዘብ መለወጥ ገንዘብ እንዲሁም ደግሞ ወደ ስኬት መቀየር ወደሚችሉ ቴክኖሎጂ ዓለም በፍጥነት የተቀየረችበት ባለችበት በዚህ ዘመን ራሱን አዳፕት ካደረገ ኤዱኬሽናል ሲስተም ስላልሆነ አሁን በአገራችን ሆነ በዓለም ላይ ያለው ስኬትን ማግኘት አልቻልኩም ነበር በልጅነቴ ማለት ነው። ስለዚህ ከማልፈልገው የሄልዝ ፊልድ ወጥቼ እንዴት የመጀመሪያውን ኤፒክ ፊልም እንደሰራው ባለፈው ቪዲዮ አጫውቻችኋለሁ። ያን ቪዲዮ ገብታችሁ ማየት ትችላላችሁ። በዚህኛው ቪዲዮ ደግሞ ያንን የፊልም ኢንዱስትሪ ኮንከር ካደረኩኝ በኋላ ወደ ቀጣይ የቢዝነስ ዓለም የማርኬቲንግ ፓሽን ወይ ደግሞ የማርኬቲንግ ኪዩሪዮሲቲ ወይ ደግሞ ሳይኮሎጂ እንዲሁም ደግሞ ቢዝነስ ስለሆነ እና አርት ስለሆነ ወደ የነበረው ሳይኮሎጂ እና ቢዝነስን አጣምሮ ያዘውን ማርኬቲንግን ወደ ማርኬቲንግ ስራ ውስጥ ወደ ማርኬቲንግ ፕሮፌሽን ውስጥ መግባት ፈለኩኝ። ግን ትራዲሽናል ኤዱኬሽናል ሲስተሙ ካሪኩለም ስፔሻሊ በግል ዩኒቨርሲቲዎችም ሆነ በገቨርንመንት ኢንስቲትዩሽን የሚሰጠው የማርኬቲንግ ካሪኩለምን ጠንቅቄ ሳይው እጅግ አውትዴትድ የሆነና ከኢንተርናሽናል ቶፕ ማርኬተሮች ሪከመንድ የማይደረግ ኢንተርናሽናል ቶፕ ማርኬተሮች በተቻለ አቅም እነሱ ሪከመንድ የማያደርጉት እጅግ አውትዴትድ የሆነ የካልኩለም ሆኖ አግኝቻለሁ። በዚህ መሰረት በዓለማችን ላይ አሉ የተባሉ ማርኬተሮችን ማደን ጀመርኩ። እነ ዳን ኬኔዲ፣ እነ ጄ አብርሃም፣ እነ ሴዝ ጎደን፣ እነ ታይ ሎፔዝ እንዲሁም ደግሞ ከፍ ብለው እነ ስቲቭ ጆብስን የመሳሰሉ ማርኬተሮችን ከ150 እና ከ200 በላይ የተጻፉ የማርኬቲንግ ኤክስፐርት መጽሐፎችን ከማንበብ ጀምሮ አሁን ኢንተርናሽናሊ ሰርቲፋይድ ሆኜ ቺፍ ማርኬቲንግ ኦፊሰር ሆኜ የቴክኖሎጂ ካምፓኒ ቺፍ ማርኬቲንግ ኦፊሰር ባለሙያ እንዲሁም ኢንተርናሽናሊ ሰርቲፋይድ የሆነ የማርኬቲንግ እና ቢዝነስ ግሮዝ ኮንሰልታንት ለመሆን ከብዙ ድካምና ከብዙ ጊዜ ልፋት በኋላ ዛሬ እዚህ ደርሻለሁ። ስለዚህ እዚህ ያደረሱኝን እንዲሁም ደግሞ ማርኬቲንግ ማናጀር ሆኖ ለመስራት ባቀርኩበት በሁለት ዓመት ውስጥ ስኬታማ ያደረጉኝን 7 ሚስጥራት ዛሬ እንነጋገራለን። የመጀመሪያው ስኬት ሚስጥር ቢልዲንግ አ ዊኒንግ ማይንድሴት fueled by burning desire ነው። ምን ማለት ነው? አሸናፊነት ወይም ደግሞ አሸናፊ የሆነ ማይንድ ሴትን ቢውል ማድረግ ነው። ይህም አሸናፊ የሆነ ማይንድ ሴት ደግሞ የሚቀጣጠለው ከልክ ያለፈ ፍላጎት በውስጣችን burning desire ሲኖር ነው ማለት ነው። ስለዚህ በመጀመሪያ በህይወታችን የምንፈልገውን ሙያና የምንፈልገውን ኢንዱስትሪ ልንሄድበት የምንፈልገውን የቢዝነስ አይነት የትምህርት አይነት የሙያ አይነት ለይተን ካወቅን በኋላ በሙሉ ማንነታችን ነፍሳችንን ሁለንተናችንን ለዛ ነገር ሰጥተን ሁሉ ጊዜ ይገባናል አሸንፋለሁ አገኛለሁ በሚል ራሳችን ላይ መጀመሪያ እስካላምን ድረስ ዓለም ቤተሰብ ጓደኞቻችን በእኛ ያምኑ። ስለዚህ በሙሉ እምነት ይቻላል ይሆናል ብለን መጓዝ መቻል አለብን ማለት ነው። ኃይሌ ገብረስላሴ ይቻላል የሚለው ያለ ምክንያት አይደለም ማለት ነው። ያንን ማይንዳችንን ራሳችንን ፐርሱዌድ የማድረግ ራሳችን የማሳመን ችሎታ ያስፈልጋል ማለት ነው። ይሄን ደግሞ በቀላሉ ሊመጣ ነገር አይደለም። ይህ ሊመጣ የሚችለው ደግሞ ይሄን ነገር ፐርሰናሊ ላሳካ የቻልኩት ምንድነው ኤቭሪ ሲንግል ዴይ የትልልቅ አትሌቶችን ሞቲቬሽናል ቪዲዮ ያለው የትልቅ ቢዝነስ ኦነሮችን የትልቅ ፋውንደሮችን የኢንተርፕረነሮችን ኢንተርቪዎች ያለው መጽሐፍት አነባለሁ። ሁሌ ጆሮዬ ላይ እነሱ ድምጽ ነው እንዳይቃጭሉብኝ
መጽሐፋቸውን ኢንተርቪዋቸውን ዩቲዩብ ቪዲዮአቸውን ፖድካስታቸውን እንዲሁም የተለያየ የጻፏቸውን መጽሐፍትን ጨምሮ አነባለሁ ማለት ነው ስለዚህ as much as possible ዓለም ያ ነገር ይገባቸዋል ብሎ ለችሎታችሁ ላደረጋችሁት ነገር እስካምነላችሁ ድረስ በጆሮአችሁ ሁሉ ጊዜ የሜንቶሮችና የሞቲቬት የሚያደርጓችሁ ማቴሪያል በድምጽም ሆነ በምስል መከታተል መቻል አለባችሁ ምክንያቱም ይሄን ነገር አስተካክላሉ ብላችሁ ስትንቀሳቀሱ አምራችሁን ሞራላችሁን የሚነኩ ሰዎች አሉ አትችሉም አይቻልም ያለ ዲግሪ እኛ ሀገር ውስጥ በየትኛው ፊልድ መቀጠር አትችሉም አይሳካላችሁም የሚሏችሁ ሰዎች አሉ ከተቀጠራችሁም በኋላ ደግሞ የመጀመሪያ ሙከራችሁ ፌል ያደረጋችሁት ባለመማራችሁ የሚሏችሁ ሰዎች አሉ አትችሉም ብሎ ሪጀክት የሚያደርጓችሁ ብዙ ቀጣሪዎችም ሆኑ ካስተመሮች ሆኑ የቢዝነስ ባለቤቶችም ሆኑ ብዙ ሙያ ላይ ተሰማሩ ሌሎች ሰዎች ይገጥሟቸዋል ስለዚህ የነሱን ሪጀክሽን እንዲሁም የአምራችሁን አንተ ማን ነው የሚለው ጥያቄ ለመመለስ ሁሉ ጊዜ የይቻላል ሜንታሊቲ ቢውል ለማድረግ ያንን ሜንተሮችን ወይም ደግሞ የዊኒንግ ማይንድሴት ድምጾችን መጠቀም አለብን ማለት ነው ሁለተኛው ማስተሪንግ ቶፕ ማርኬቲንግ ስኪል ማለት ነው ማርኬቲንግን ለምሳሌ በአጭር ጊዜ ውስጥ ለማርኬቲንግ ማኔጀር ያበቃኝ ቶፕ የተባለው የማርኬቲንግ ውስጥ ያሉ ስኪሎችን በፍጥነት ማስተር ለማድረግ ከ150 በላይ ሆኑ የማርኬቲንግ መጽሐፎችን ማንበብ እንዲሁም ደግሞ ፕራክቲካሊ ልክ እንደ ኮፒራይቲንግ እንደ ፐርሱዌሲቭ ወይ ደግሞ አድ ዲዛይን እንዲሁም ደግሞ ማርኬቲንግ ሜሴጂንግ ማርኬቲንግ ስትራቴጂ እነዚህን የመሳሰሉትን ነገሮች ማስተር በማድረግ ነው ስለዚህ በማርኬቲንግ ፊልድ ላይ ስፔሻሊ ያላችሁ ባለሙያዎች ሆነ የራሳችሁን ቢዝነስ ሊድ የምታደርጉ ግን የራሳችሁን ቢዝነስ ስኬታማ ለማድረግ ማርኬቲንግን ማስተር ማድረግ ለምትፈልጉ የቢዝነስ ኦነሮች ሆነ የማርኬቲንግ ፕሮፌሽናሎች በማርኬቲንግ ውስጥ ወሳኝ የሆነ ነገር ኮፒራይቲንግ ወይ ደግሞ ፐርሱዌሲቭ አሳማኝ የሆነ ማርኬቲንግ ሜሴጅ መጻፍና ዲዛይን ማድረግ መቻል ከዛም ደግሞ የተለያዩ ፕላትፎርሞችን በምን መልኩ አሳማኝ የሆኑ ሜሴጆችን ዲስትሪቢዩት ማድረግ እንችላለን የሚለው ፕላትፎርሞቹ ቦዝ ፔድ እና ኦርጋኒክን አንደርስታንድ ማድረግ ዲጂታል ኦፍላይን ቻናሎችን ማወቅ እንዲሁም ደግሞ በተቻለ መጠን ፕሮዳክሽን ወይ ደግሞ ክሪኤቲቭ ወይ ደግሞ የቪዲዮ ሊሆን ይችላል ወይ ደግሞ በግራፊክ ዲዛይን ስቲል ኢሜጅ ዲዛይኖች ምን መምሰል አለባቸው ብሉ እነዚህ ሁለገብ የሆነ ዲጂታል ማርኬቲንግን ጨምሮ ሁለገብ የሆኑ ስኪሎችን ማሳደግ መቻል አለብን ማለት ነው ስለዚህ እነዚህን ስኪሎች በፍጥነት ለተለያዩ ኮርሶችን ኦንላይን በመውሰድ የተለያዩ ሜንተሮችን ዩቲዩብ ላይ በመፈለግ መጽሐፍቶችን ካሉበት ገብቶ አገላጥጦ በማንበብ ከማንኛውም ማርኬቱ ላይ በዲግሪ ሆነ በማስተርስ ከተመረቀው በላይ ዕውቀትን ችሎታን ይዤ ስለተገኘው ያንን ስኬትን ማግኘት ይችላል ማለት ነው ያንን ለእናንተ መመክረው ኦፍሰስ ዶናችሁ በእንዛ በመትፈልጉት ፊልድ ላይ ያሉ መጽሐፍቶችን በደንብ ግጥም አድርጎ ማንበብ ሜንተሮችን መፈለግ የተለያዩ ኮርሶችን መውሰድ አንድ ወይ ሁለት ኮርስ መውሰድ ብቻ በቂ አይደለም ምክንያቱም ሁሉም ኮርስ ከያንዳንዱ ኮርስ አንዱ የጎደሉን አንዱ የሞላ ኮርሶቹ ራሳቸው ተደምረው የብዙ ዕውቀት ባለቤት ስለሚያደርጓችሁ ማለት ነው ወደ ሶስተኛው እንሄዳለን ሶስተኛው applying for marketing jobs without fear ማለት ነው ስለዚህ ከማትፈልጉት ፊልድ ወደ ምትፈልጉት ፊልድ ትራንዚት ለማድረግ ስኪሉን አዳብራችሁ ብዙ ጊዜያችሁን በራችሁ ዘግታችሁ አንብባችሁ ትሬን አድርጋችሁ ዕውቀታችሁን ችሎታችሁን ሙያችሁን ካሳደጋችሁ በኋላ ደግሞ ለስራ አፕላይ ማድረግ አለባችሁ ማለት ነው ለስራ አፕላይ ልታደርጉ ስትል ደግሞ ውስጣችሁ ይፈራል ወረቀት የለኝ ብላችሁ ትፈራላችሁ ሰዎች ምን ይሉኛል ብላችሁ ትፈራላችሁ ስለዚህ ያንን ፊር ኦቨርካም አድርጋችሁ ይገባኛል የምትሉትን ኢንትሪ ጆብ ኦፈር ማርኬቲንግ ጁኒየር ማርኬቲንግ ለምሳሌ ጁኒየር ማርኬቲንግ እኔ በሴልስ ኤክስኪዩቲቭ ነው ቴክኖሎጂ ካምፓኒ ላይ ተቀጠርኩት ስለዚህ በሴልስ ሪፕሬዘንታቲቭነት ሊሆን ይችላል በጁኒየር ማርኬቲንግ ኤክስኪዩቲቭነት ሊሆን ይችላል ብቻ በኤቲኛውም እኔ ፉልፊል አድርጓለሁ በእኔ ችሎታ በእኔ ዕውቀት ፉልፊል አድርጓለሁ የምትሉትን ጆብ ፈልጋችሁ ኢትዮ ጆብስ ላይ ፍሪላንስ ላይ ሊሆን ይችላል ጆብ ዌብ ላይ ሊሆን ይችላል ወይም ደግሞ ሃሁ ጆብስ ላይ በተለያየ የጆብ ፕላትፎርም ላይ አፕላይ ያደረጋችሁ ችሎታችሁን አውቆ ተረድቶ ከወረቀት ውጭ ባለ አይን ውስጥ ማየት የሚችል አንድ ቀጣሪ ስለሚቀጥራችሁ ቆንጆ ሆነ ሲቪ እና ሬዚዩሜ አዘጋጅታችሁ ለኢንተርቪው በደንብ ተዘጋጅታችሁ እስከሄዳችሁ ድረስ ያን ስኬት ማግኘት ትችላላችሁ ማለት ነው ቀጣዩ learning to sell myself on my CV and interview ነው ቅድም ማስጨዋለሁ ሲቪያችሁ በተቻለ መጠን ያላችሁን ስኪል ያላችሁን ትሬኒንግ ሰርቲፊኬሽን ሊሆን ይችላል ያላችሁ የተወሰነ በራሳችሁ በግል የሰራችሁት
ሆቢ ፕሮጀክት ሊሆን ይችላል ወይ ደግሞ for free intern ሆናችሁ የሰራችሁ ሊሆን ይችላል ወይም something እኔን ሊገልጸኛል የምትሉትን ራሳችሁ መሸጥ አለባችሁ ሲቫችሁ ከተለመደው የሲቪ አቀራረብም ወጣ ማለት አለበት ማለት ነው እንደውም አንድ ስቶሪ ላጫውታችሁ አንድ ሆላንድ ካምፓኒ ላይ ሴልስ ሪፕሬዘንታቲቭ ሆኜ ከመጀመሪያው ሴልስ ኤክስኪዩቲቭ ፋርማሲቲካል ኢንዱስትሪ ከተቀጠርኩኝ በኋላ ከዛ ወጥቼ ደግሞ ወደ ተሻለ ስራ ብዬ ወዳሰብኩት ሆላንድ ካምፓኒ ላይ ሴልስ ሪፕሬዘንታቲቭ ሆኜ ስቀጠር የላኩት ከቨር ሌተር ነበር እዛ ከቨር ሌተር ላይ unconventional cover letter for conventional job የሚል ታይትል ሰጥቼው የላኩት ምን ማለት ነው unconventional cover letter ያልኩት ምንድነው ከፊልሙ ዓለም ወጥቼ እንዴት ሴልስና ማርኬቲንግን ኦንላይን በመጽሐፎች ውስጥ በትሬኒንግ ውስጥ በሰርቲፊኬሽን ውስጥ ተምሬ እንዴት ራሴን ብቁ አድርጌ በሰልፍ ኤዱኬሽን ፕራክቲካል የሆነ ስኪል እንዳለኝ የገለጽኩበትና ከሌላው ማስተርስ ዲግሪ ካለው ወረቀት ካለው ሰው በተሻለ እንዴት እዛ ካምፓኒ ላይ ኢምፓክት መፍጠር እንደምችል እንዴት ፕሮፊቱን ገቢውን ጨምሬ ወጪው ወይም ኮስቱን እንዴት ሪዱስ እንደማደርግለት የገለጽኩበት ነበርና የሆላንድ ካምፓኒ ሆላንዳዊ ነው ጠርቶ በዛ ነገር በጣም ኢምፕረስድ ሆኖ ሌሎች ተጨማሪ ፈተናዎችን ኢንተርቪዎችን እንዲሁም ኮግኒቲቭ ፈተናዎችን ሁሉ ፈትኖ የአእምሮ ፈተናዎችን እነሱን ሁሉ አልፌ ለመቀጠር በቅቻለሁ ማለት ነው ስለዚህ you need to do that ማለት ነው ሌላው willing to move forward after failure and disappointment ምን ማለት ነው ከውድቀት ከሪጀክሽን እና ከዲስአፖይንትመንት በኋላ ዋጥ አድርጋችሁ ወደ ቀጥ አሁንም ድጋሚ ለመሞከር የእናንተ መክሊት እስከሆነ ድረስ በማርኬቲንግ ሆነ በሌላ ሙያ ድጋሚ ለመሞከር ለመሳሳት ለመውደቅ ድጋሚ ለመሞከር ሁሉ ጊዜ ልባችሁ ማዘጋጀት አለባችሁ ማለት ነው ቀላል ይሆናል ያልኳችሁ አይደለም በጣም ልብ ሰባሪ አስለቃሽ ለሊቶችን አሳልፈያለሁ በጣም ፔንፉል ሆኑ ቀኖችን አሳልፈያለሁ በጣም ዘግናኝ የሆኑ ሪጀክሽኖችን አስተናግጃለሁ ስለዚህ ያንን እስከላለፋችሁ ድረስ ካራክተራችሁን ዕውቀታችሁን እልህኝነታችሁን ማዳበር አትችሉም ማለት ነው ስለዚህ ሁሉ ጊዜ as much as possible ከልክ ያለፈ ውድቀትም እንዳይገጥማችሁ ማሸነፍ የምትችሏቸውን የእናንተን ስኪልና ታለንት እንዲሁም ሰርቲፊኬሽኖችን ወይም ደግሞ ያዳበራችሁትን ክህሎት ማች ቫልዩ ክሬት የምታደርጉባቸው ጆብ ብቻ መጣችሁ አፕላይ አድርጉ ከዛ ውጭ ግን ለሚመጣው ነገር ሁሉ ጊዜ ልባችሁን አዘጋጅታችሁ ድጋሚ ለመሞከር ተዘጋጁ ማለት ነው ሌላው as much as possible ብዙ ዌብሳይቶች አሉ እንደ አሊሰን እንዲሁም ሌሎችም ዌብሳይቶች አሉ ኢንተርናሽናሊ ሰርቲፋይድ ለመሆን ሞክሩ ምክንያቱም ኢንተርናሽናል ሰርቲፋይድ ከሆናችሁ any kind of degree ማስተርስ ወይም PhD በሌቭል ያሉ ትራዲሽናል ወረቀቶች እንዳሉ ሁሉ ኢንተርናሽናል ሰርቲፊኬሽንም የራሱን የቻለ ቦታና ክብር ስላለው as much as possible ለአጭር ጊዜ ከ6 ወር እስከ 1 አመት ሊሆን ይችላል 3 ወር ሙሉናል ኮርሶችና ትሬኒንጎች ተወዙ እነዛ ሰርቲፊኬሽኖችን መሰብሰብ እንዳትረሱ ማለት ነው ሌላው bringing tangible marketing results for the company as soon as possible ምን ማለት ነው በፍጥነት ለካምፓኒው ወይ ለተቀጠራችሁበት በአንድ ወር በሁለት ወር ወይም በ3 ወር ጊዜ ውስጥ ፈጣን የሆነ ሪዛልትን ማምጣት መቻል አለባችሁ ማለት ነው ስለዚህ በተቀጠራችሁበት በዛ ካምፓኒ ፈጣንና ታንጂብል ሆነ የከስተመር በማርኬቲንግ ላይ ኮናችሁ የከስተመር በሌላ ሙያ ላይም ደግሞ ኮናችሁ የሚፈልገው በመጀመሪያ ጠይቃችሁ ማወቅ ፈጣን የሆነ ሪዛልት እስካመጣችሁ ድረስ ያ ካምፓኒ ጋብራችሁ ተቀጣላችሁ ከዛ ካምፓኒ ስራልን ታገኛላችሁ ከዛ ካምፓኒ ሪኮሜንዴሽን ሌተር ታገኛላችሁ ስለዚህ የተሻለ መጠቀም ትችላላችሁ ማለት ነው ሌላው I think የስኬቴ DNA ነው የማስበው ማስተሪንግ ዲጂታል ማርኬቲንግ ነው ዲጂታል ማርኬቲንግን ከሌላው ገበያው ላይ ካለው የማርኬቲንግ ባለሙያ በፍጥነትና በተሻለ ፕራክቲካልና ተግባራዊ በሆነ ሁኔታ ማስተር ማድረጌ የስኬቴን አፍጥኖታል ብዬ አስባለሁ ስለዚህ የትኛው ማርኬቲንግ ፕሮፌሽናል ያላችሁ ወጣቶችም ሆነ ሲኒየር ባለሙያዎች ዲጂታል ማርኬቲንግ አሁን ዓለም ወደ ዲጂታል ዓለም ውስጥ እየሄደች በመሆኑና ዲጂታል ማርኬቲንግ ደግሞ ከወጪ ደረጃ እንዲሁም ከስትራቴጂ ደረጃ እንዲሁም ካለው ብዙ ተደራሽነትና የቴክኖሎጂ ቱልስ ወይም ደግሞ አማራጭ አንፃር እጅግ ከፍተኛ የሆነ ተፈላጊ ሙያ ስለሆነ ዲጂታል ማርኬቲንግን ማስተር ማድረግ ከፍተኛ ሆነ ለቢዝነሱም ሆነ ለተቀጠራችሁበት ካምፓኒ ቫልዩ ክሬት እንድታደርጉ ስለሚያስችላችሁ ዲጂታል ማርኬቲንግን ማስተር አድርጉ ማለት ነው ሌላው ቅድም አንስቼዋለሁ ኮፒራይቲንግ ወይም ደግሞ አሳማኝ ጽሁፍ ወይም ደግሞ አቴንሽን ግራብ ማድረግ የሚችል ምርቱን አገልግሎቱን አሳምኖ መሸጥ የሚችል ሜሴጅ ወይ ደግሞ መልእክት ዌብሳይቱ ላይ ሊሆን ይችላል ሶሻል ሚዲያ ላይ ሊሆን ይችላል መጻፍ መቻል ማለት ነው
አሳማኝ የሆነ ኮንቴንት መጻፍ መቻል ኮፒራይቲንግ ይባላል። ደግሞ ማርኬቲንግ ሜሴጅ እሱን ማስተር አደረጋችሁ ማለት የማርኬቲንግን ዲኤንኤ የማርኬቲንግን አርኪቴክቸር በደንብ ማስተር አደረጋችሁ ማለት ነው። ኮፒራይቲንግ ኢንተርናሽናሊ ሀገር ውስጥ እጅግ ተፈላጊ የሆነ ሙያ ነው። ይህን ቪዲዮ እስከ መጨረሻ ካያችሁ የኮፒራይቲንግ ሾርት ኮርስ እና ሎንግ ማስተር ክላስ አዘጋጃለሁ። ስለዚህ ይሄን ማስተር ክላስ ወይም ደግሞ ፉል ኮርስ በነፃ ዩቲዩብ ላይ በቅርቡ መቼ እንደሚለቀቅ አሳውቃችኋለሁ ማለት ነው። ሌላው ተጨማሪ አይ ቲንክ ስፔሻል በማርኬቲንግ ዓለም ላይ ያላችሁ ሰዎች ወይም ባለሙያዎች ማስተሪንግ ቪዲዮ ፕሮዳክሽን ስክሪፕቲንግ እና ቪዲዮ ፕሮዳክሽንን ማስተር ማድረግ በፊልሙ ኢንዱስትሪ ላይ መስራት የራሱን የቻለ እጅግ ቫልዩ ስለነበረው አይ ቲንክ በዚህ በቲክቶክ ዓለም በኢንስታግራም ሪል በሶሻል ሚዲያ ዓለም በጣም ሁሉም ቢዝነስ የራሱ ሚዲያ ክሬት ማድረግ በሚችልበት ዓለም ቪዲዮ ኮንቴንት ክሪኤሽን እና ቪዲዮ ፕሮዳክሽንን ማስተር አደረጋችሁ ማለት በማርኬቲንግ ዓለም በቢዝነሱ ዓለም ወደ ኋላ ቀርታችኋል። ስለሆነ ቪዲዮ ፕሮዳክሽን እና ኮንቴንት ወይም ስክሪፕቲንግ እና ኮንቴንት ክሪኤሽን ማወቅ አለባችሁ ማለት ነው። ሌላው ማስተሪንግ አድ ዲዛይን ኦር ፐርሱዌሲቭ ዲዛይን ፕሪንሲፕል ነው። ስለዚህ ይህንን አቴንሽን ግራብ ማድረግ የሚችል ምርትና አገልግሎት መሸጥ የሚችል ዲዛይን ምን መምሰል አለበት የሚለውን ማስተር ማድረግም የስኬት ሚስጥር ስለነበረ እናንተም በማርኬቲንግ ሙያ የተሰማራችሁ ወይም ደግሞ በማርኬቲንግ ሙያ መሰማራት የምትፈልጉ ማስተሪንግ አድ ዲዛይን ወይ አሳማኝ የሆነ አቴንሽን ግራብ ማድረግ የሚችል ምርትና አገልግሎትን መሸጥ የሚችል ዲዛይን ምን ይመስላል የሚለውን ማጥናት ስኬቴን ካፈጠኑት የእናንተንም ስኬት በማርኬቲንግ እና በቢዝነስ ዓለም ላይ ያፈጥኑታል ከማስባቸው የስኬት ሚስጥሮች እነዚህ ናቸው። እንግዲህ ከቪዲዮ እጅግ ብዙ ነገሮችን ነካክቻለሁ፣ ግን ለእናንተ የሚጠቅሙ እንደምትወስዱ ተስፋ አደርጋለሁ። እነዚህን ሀሳቦች ከፋፍዬ ኮፒራይቲንግ ላይ ማስተር ክላሶችን ለቃለሁ። ማርኬቲንግን ፉል ስታክ ማርኬቲንግ ማስተር ክላሶች ፎር ፍሪ ለቃለሁ። በሌላው ዓለም በክፍያ የሚገኙ ትልልቅ እውቀቶችን በነፃ እዚህ ቪዲዮ ላይ በነፃ እዚህ ዩቲዩብ ቻናል ላይ ለቃለሁ። ስለዚህ ሰብስክራይብ አድርጉ። ከናንተ ማወቅ የምትፈልጉት መማር የምትፈልጉት ሀሳብ ካለ ከስር ኮሜንት ላይ አስቀምጡልኝ። ያንን ሀሳቦችን እንዴት ኦንላይን ቢዝነስ መስራት እንደምችል እንዴት በሀገራችን ውስጥም በቅጥር ህይወቱም ሆኖ በቢዝነሳችን እንዴት ዲጂታል ማርኬቲንግን እንዲሁም ደግሞ ፉል ስታክ ማርኬቲንግን ኮፒራይቲንግን እንዲሁም ሌሎች ተጨማሪ ሃይ ኢንካም ስኪሎችን እንዴት ማስተር ማድረግ እንደምችል ዳይሬክት ሙሉ ሴልስ ትሬኒንግ ማስተር ክላስንም ያዘጋጀውን እሱንም እለቃለሁ። እጅግ ሰፊ የሆነ በነፃ እጅግ ፕሪሚየም የሆነ እውቀት የምትቀስሙበት ዩቲዩብ ቻናል ነው። ስለዚህ ሰብስክራይብ አድርጉ። ስላዳመጣችሁን አመሰግናለሁ። በቀጣይ ቪዲዮ እንገናኝ።